ሰላም ሰላም፣ ጤና ይስጥልኝ ውድ የታና አካውንታንሲ እና ኮንሰልታንሲ ሰርቪስ ተከታታዮች። እንግዲህ ዛሬ ስለ መሰረታዊ አካውንቲንግ እና ስለ ቢዝነስ ምንነት አንዳንድ ነገሮችን ለማየት እንሞክራለን። ታንቲዩብ ቻናሌ ነው። እዛ ላይ የሚለቀቁ ቪዲዮዎችን በማየት ለሌሎች ደግሞ ሼር፣ ሰብስክራይብ፣ ላይክ ማድረግ እንዳትረሱ። በየጊዜው የማውቃቸውን አጋራችኋለሁ። እናንተ ደግሞ ከተጠቀማችሁ ለሌላው ማጋራት እንዳትረሱ። ዛሬ እንግዲህ ስለ ቢዝነስ ኔቸር እና ስለ አካውንቲንግ መሰረታዊ የሆነ ነገሮችን እናያለን። እንግዲህ ቢዝነስ ስንል ምን ማለት ነው? አንድ ድርጅት ለምሳሌ ለኮመርሻል ፐርፐዝ ሊሆን ይችላል፣ ለፕሮዳክሽን ሊሆን ይችላል፣ እንዲሁም ለሰርቪስ ሊሆን ይችላል። ማንኛውም እቃዎችን ወይም አገልግሎቶችን ለተጠቃሚዎቻችን ትርፍ ለማግኘት የምንሸጥ ከሆነ ወይም አገልግሎት የምንሰጥ ከሆነ ያ ድርጅት ይባላል ማለት ነው። ሶ ኢትስ አን ኦርጋናይዜሽን ዛት ፕሮዲውስስ ባይስ ኤንድ ሴልስ ጉድስ or service in order to make a profit. So the primary of any organization or any business is to earn a profit. እዚህ የመጀመሪያው የአንድ ንግድ ድርጅት አላማ ምንድን ነው? ትርፍን ሜክ ለማድረግ ነው ማለት ነው። ትርፍን ሜክ ለማድረግ ነው። So profit ስንል ምን ማለት ነው? ማንኛውም ከከስተመሮቻችን ያገኘነው እቃ ወይም የገዛነው ወይም የሰጠነው አገልግሎት ሊሆን ይችላል። እንዲሁም ደግሞ ለዛ እቃ ግብአቶችን የገዛንባቸው ማንኛውም ያንን እቃ ለማግኘት ያወጣናቸው ወጪዎች ሲቀነስ የተገኘ ፕሮፊት ነው ማለት ነው። ፕሮፊት ይባላል። ሶ ስለ ፕሮፊት ይሄንን ካልን ቢዝነስ በሁለት እንደሚከፈል ለማየት እንሞክራለን። So a business is classified into two based on their ownership structure, purpose, and use of financial earnings. Ownership structure ስንል ምንድን ነው? ለምሳሌ ሁለት አይነት የቢዝነስ አይነቶች አሉ፣ ፕሮፊት እና ነን ፕሮፊት። ለትርፍ የተቋቋመ እና ለትርፍ ያልተቋቋመ የድርጅት ወይም not for profit business ብለን በሁለት እንከፍላቸዋለን ማለት ነው። በመሰረቱ ownership structure ላይ ለምሳሌ ለፕሮፊት የተቋቋመ አንድ ድርጅት ሶል ፕሮፕራይተር ወይም አንድ ግለሰብ ነጋዴ ያንን ትርፍ ምንድን ነው ራሱ ያገኛል ወይም ይወስዳል ማለት ነው። የዛን ያህል ክሳራም በድርጅቱ ካጋጠመ ያንን ኪሳራውንም ልክ እንደ ትርፉ ሁሉ ፌስ ካረገ ያንን ሊያብል ይሆናል ማለት ነው። ሶ እዚህ ጋር የፐርፐዝ የምንለው የዓላማ ነው። ንግዶችን ዓላማቸው ፕራይመሪ ቢዝነስ ፕሮፊት ሜክ ለማድረግ ነው ብለናል። እንግዲህ ሶስተኛው ደግሞ ዩዝ ኦፍ ፋይናንሻል ኤርኒንግ የምንለው ነው። ይሄ ማለት ምን ማለት ነው? ለምሳሌ አንድ ድርጅት ፕሮፊት ሜኪንግ ከሆነ ወይም ለትርፍ የተቋቋመ ድርጅት ከሆነ በአመቱ መጨረሻ ያገኘውን ትርፍ ምን ያደርጋል? ትርፍ ካገኘ ለዲቪደንድ ለሼርሆልደሮች ወይም ለድርጅቱ አባላት ባለቤቶች ሊሆን ይችላል፣ ለእነሱ ምን ያከፋፍላል? ዲቪደንድ ያከፋፍላል ማለት ነው። ስለዚህ የትርፍ ክፍፍል ይኖራል። የትርፍ ክፍፍል ሲኖር ምንድነው ቀሪ ሪቴይን የሚያደርግ ገንዘብ ይኖራል። ለሚቀጥለው ቢዝነስ ለኢንቨስትመንት እንጠቀማለን ማለት ነው። ግን ለምሳሌ ለነን ፕሮፊት ከሆነ ምንድነው የሚሆነው? ያለ የተገኘው ሰርፕለስ የተላለፈልን ፈንድ ሊሆን ይችላል። ለምሳሌ ነን ገቨርንመንታል ኦርጋናይዜሽን ከሆነ የተላከልን ገንዘብ ለአጠቃላይ ካወጣናቸው ወጪዎች ስንቀንስ ያለው የተገኘው ሰርፕለስ እንደገና ለድርጅቱ ሚሽን ይውላል አይደል? እንደገና ሪኢንቨስት ይደረጋል ማለት ነው። ሶ ያንን ነው ዩዝ ኦፍ ፋይናንሻል ኤርኒንግ ወይም
የዩዝ ኦፍ ፕሮፊት የምንለው ማለት ነው። ሶ ቤዝድ ኦን ዲስ ስሪ ክላሲፊኬሽንስ ቢዝነስ ኢስ ክላሲፋይድ ቤዝድ ኦን ዘ ኦነርሺፕ ስትራክቸር ፐርፐዝ አንድ ዩዝ ኦፍ ፋይናንሻል ኤርኒንግስ ማለት ነው። ኦነርሺፕ ላይ ፕሮፊት ከሆነ ግለሰቦቹ ወይም በግሩፕ ሊሆን ይችላል ትርፉን ምን ያደርጋሉ? ኦን ያደርጋሉ። ለምሳሌ ነን ፕሮፊት ከሆነ እዚህ ላይ ምንድነው ኮሚኒቲ ወይም ኦርጋናይዜሽኑ ማለት ነው ባለቤት የሚሆነው የዛ ቢዝነስ ተጠቃሚ የሚሆነው ኮሚኒቲው ነው ማለት ነው። ነን ፕሮፊት እስከሆነ ድረስ አላማው ምንድነው? ፐርፐዙ ምንድነው? ፕሮፊት ኢንቲቲ ከሆነ ምን ማድረግ ነው? ፕሮፊት ሜክ ማድረግ ነው ማለት ነው። ግን ነን ፕሮፊት ከሆነ ምንድነው አላማው? ለኮሚኒቲው ወይም ለህዝብ ጥቅም የሚሰሩ ናቸው ማለት ነው። ምሳሌ መንገድ ሊሆን ይችላል፣ መብራት ሊሆን ይችላል። እነዚህ ኢንፍራስትራክቸሮች ሊሆኑ ይችላሉ። እነዚህ መሰረተ ልማቶች በሞላ ትምህርት ቤት፣ ጤና የመሳሰሉት ለኮሚኒቲው ጥቅም ሲባል ነው ማለት ነው። ስለዚህ በፐርፐዝ ላይ ያለን ይሄን ደግሞ ፋይናንሻል ኤርኒንግስ እንዳልኳችሁ የምናገኘውን ትርፍ ለምሳሌ አንዳንድ ድርጅቶች ምን ያደርጋሉ? ሰራተኞቻቸውን ያሳምኑ እና የድርጅቱ ካፒታል ከፍ ካላለ ምን ያደርጋሉ? አጠቃላይ ዘንድሮ የትርፍ ክፍፍል አይኖረንም። ሶ አጠቃላይ ያገኘነውን ሪቴይን ኤርኒንግ ለሚቀጥለው ምን እናደርጋለን? ሪኢንቨስት እናደርጋለን ብለው ያስማማሉ ማለት ነው። ሶ ምንም ለመንግስትም ለገቢዎችም ይህንን ያሳውቃሉ። በዛ ላይ ምን ያደርጋሉ? ታክስ አይከፍሉ ማለት ነው። ሶ ፎር ፕሮፊት ቢዝነስ ዘ ኤም ኢስ ቱ ዋት ቱ ኤርን ፕሮፊት ፎር ኦነርስ ኦር ኢፍ ኢትስ ሶል ፕሮፕራይተር ከሆነ እንደዛ ነው። ፓርትነርሺፕም ከሆነ ፓርትነሮቹ ያንን ፕሮፊት ለማግኘት ነው የሚሆነው። ለምሳሌ ፕሮፊት ሜኪንግ የምንላቸው እነ ሶል ፕሮፕራይተርሺፕ ግለሰብ ነጋዴዎች፣ ፓርትነርሺፕ ማህበራት፣ ኮርፖሬሽን ኩባንያ፣ ሊሚትድ ሊያቢሊቲ ኤንድ ሶ ኦን። ናት ፎር ፕሮፊት የምንላቸው አላማቸው ምንድን ነው? ህዝብን ለመጥቀም ነው፣ ትርፍን ለማግኘት አይደለም። ሶ ሰርፕለሱ ይኸው ቅድም እንዳልኳችሁ ተመልሶ ለተቋሙ ወይም ለህዝብ ጥቅም ይውላል ማለት ነው። ቻሪቲዎች ሊሆኑ ይችላሉ፣ ቸርቾች ሊሆኑ ይችላሉ፣ የመንግስት ኢንስቲቱሽኖች፣ ናን ገቨርንመንታል ኢንስቲቱሽኖች፣ እነዚህ ሁሉ ኖት ፎር ፕሮፊት ቢዝነስ ነው ማለት ነው። ለትርፍ ያልተቋቋሙ ነገር ግን ለህብረተሰቡ ጥቅም የሚውሉ በማለት በሁለት እንከፍላቸዋለን ማለት ነው ቢዝነሶች። ሶ የሚቀጥለው ምንድነው? ዊ ዱ ሃቭ ስሪ ታይፕስ ኦፍ ቢዝነስ ኦፕሬቲንግ ፎር ፕሮፊት ሜኪንግ። ስለዚህ ሶስት አይነት ቢዝነሶች የቢዝነስ አይነቶች ለፕሮፊት ሜኪንግ ይውላሉ። እነሱም መርቻንዳይዚንግ የምንለው ወይም በተለይ እቃን በማከፋፈል በሆልሴል ሊሆን ይችላል፣ ለቸርቻሪዎች ሊሆን ይችላሉ። እነዚህ እቃን በመሸጥ የፕሮፊት ሜክ የሚያደርጉ ናቸው፣ ትርፍን የሚያገኙ። ማኒፋክቸሪንግ ደግሞ በማምረት ዘርፍ ያሉ ናቸው። ሌላው ደግሞ አገልግሎት በመስጠት ወይ እነ ሬስቶራንት፣ የትልልቅ የትራንስፖርት ሰርቪስ የሚሰጡ ሆቴል ኢንዱስትሪዎች በሙሉ እዚህ ውስጥ የሚመደቡ ናቸው ማለት ነው። ሶ ሰርቪስ ቢዝነስ የምንለው ፕሮቫይድ ሰርቪስ ራዘር ዛን ፕሮዳክት ቱ ከስተመርስ ማለት ነው። አላማው ምንድን ነው? አገልግሎት ነው የሚሰጠው ማለት ነው። ከእቃ ሽያጭ ይልቅ አገልግሎት ነው የሚሰጠው። ሶ ዜር ኢዝ ኖ ኢንቮልቭመንት ኦፍ ፕሮዳክት ሴል ማለት ነው። ምናልባት ሁለቱም ላይ ሁለቱንም በስራ ሊሰራ ይችላል፣ ግን ሜይንሊ ኦብጀክቲቭ ሰርቪስ ፕሮቫይድ ማድረግ ነው ማለት ነው ለከስተመሮች። ለምሳሌ ኢትዮጵያን ኤርላይንስ፣ የውበት ሳሎኖች፣ እንደዚህ የማንኛውም የአገልግሎት ድርጅቶች የምንላቸው ለምሳሌ ኮመርሻል ኖሚኔስ የምንላቸው የሰው ኃይል ያቀርባሉ አይደል? ሰርቪስ ነው። ባንኪንግ ኢንዱስትሪ ሰርቪስ ናቸው። ሶ ዴ አር ካታጎራይዝድ አንደር ሰርቪስ ቢዝነስ። መርቻንዳይዚንግ
those who sell products. They purchase from other business and to customers. ከሌሎቹ ይገዛሉ ምን ያደርጋሉ? ገና መልሰው ይሸጣሉ ማለት ነው። Manufacturing ምንላቸው ምንድነው? Raw material ይገዛሉ። ያንን raw material process ያደርጋሉ። ከዛ ለfinal customer ወይም ለመጨረሻ ተጠቃሚዎች ይሸጣሉ ማለት ነው። ስለዚህ ማንኛውም ምንዚ በ beverage industry ሊሆን ይችላል በfood processing የተሰማሩ ሊሆን ይችላሉ እንዲሁም ሌሎች ማንኛውም በ agro industry በተለይ agro processing ማንኛውም raw materialን ተጠቅመው process አርገው ለገና የሚሸጡ የልብስ ፋብሪካዎች ሊሆኑ ይችላሉ ትልልቅ የጥሬቃ ነው አምርቶ የሚሸጡ ድርጅት ሁሉ ማኑፋክቸሪንግ ቢዝነስ የምንለው ማለት ነው። ስለዚህ ይህንን ካየን the role of accounting in a business ምንድን ነው ጥቅሙ የሚለውን እናያለን። የአካውንቲንግ ጥቅም በአንድ ድርጅት ውስጥ ንግድ ድርጅት ውስጥ ምንድን ነው የሚለውን ስናይ providing information for managers to use in operating the business. የመጀመሪያው ዓላማ is to provide what? Informations. ያንን information መረጃ ለተጠቃሚዎች ወይም ለማኔጀሮች ሊሆኑ ይችላሉ። External, both internal and external users አሉ። ለነዛ መረጃን ለውሳኔ እንዲጠቀሙ መስጠት ነው ማለት ነው። Accounting role. So accounting definition is a name know it's an information system that provides reports to users about the economic activities and the condition of a business. According to AICP, American Institute of Certified Public Accountants, ኢንስቲትዩት አለ ያንን አካውንቲንግ እንዴት ነው ዲፋይን የሚያደርገው? ሲስተማቲክ ፕሮሰስ ኦፍ አናላይዚንግ አናላይዝ ያደርጋል ይመረምራል ሪከርድ ያደርጋል ይመዘግባል ወይም ይቀዳል በሌላ አባባል ክላሲፋይንግ ያንን ዩ ካታጎራይዝ ያደርጋል እንደገና ሰመራይዝ ያደርጋል ሌላው ኮሚኒኬቲንግ ኦር ሪፖርቲንግ economic events to decision makers to make useful decisions. ስለዚህ ይሄንን economic የሆነ event ማንኛውም economic transaction happen ካረገ ያንን ውስ ለውሳኔ እንዲሆን ለተጠቃሚዎች የማድረስ ሂደት ነው ማለት ነው። በአጠቃላይ የማድረስ ሂደት ነው ማለት ነው። so እዚህ ጋር በአማርኛው ይሄ ስልታዊ ሂደት ነው። ስልታዊ ሂደቱን መመርመርን ማሰላሰል ምንድነው? ለምሳሌ ኦከር ያደረገው ትራንዛክሽን አንድ ቃ ለምሳሌ አንድ ላፕቶፕ ሸጥን እንበል። ሶ አንድን ቃ ስንሸጥ ምንድነው ሀፕን የሚያደርገው? ምንድነው ኦከር የሚያደርገው? እቃውን ስንሸጥ ካሻችን ይጨምራል። እቃው ምን ይሆናል? እቃው ይቀንሳል። ኦልሬዲ ከኛ ድርጅት ወጥቷል ማለት ነው። ሶ እነዚህ አይነት ትራንዛክሽኖችን የአናላይዝ የማድረግ እንዴት እንመዘግባለን? ለምሳሌ አንድን ድርጅት ለምሳሌ እዚህ ጋር ሬድ ቢሆን ጥሩ ነው። አንድ ኮምፒውተር ገዛን። ኮምፒውተር አንድ ኮምፒውተር ሲንገዛ ኢኩዊፕመንት አረ ኢኩዊፕመንት ምን ይሆናል? ኢኩዊፕመንት ይጨምራል ዴቪድ። ሶ ይህንን ወይ ገንዘብ አውጥተን ሊሆን ይችላል ወይ በዱባይ ሊሆን ይችላል። ሶ ካሽ ክሬዲት ይሆናል። ካሽ ምን ይሆናል? ይቀንሳል። ወይም አካውንት ፔይብል እዚህ ጋር ኤፒ
account payable. Mă iuna? The amount we pay increases. Sarel, e da cini ce amaral, bădu be ca gaza. Equipment ca agintanal, computer gestanal, so ca agintanal, o dar recitum actual, gen genzab, la cafale, cash out tanal, bădu be ca gaza în demo, account payable în mazag valeman. So, indeed no, in transaction. Analyze no mena aragau, ma jem mare mind no care aragau, menina menin interview, min general interview, mi mi zgaba o mina ca mi lutun negaro chulu, zi accounting, hide tu stu no mala sana. So, nazi ni am atacal, summarize na aragal, zi auni ma zgaba na chua de general journal, na atacal la chua le post ida aragalu, da ma chara shala, nazi am arajau ch report tasarto, da tata camiuch, ida sarlu mala sana. Alamau in the product to mintin no? To make informed judgments or sound decision no malat no. Yeah, accounting in the product to usane la mastat in diaschil report on mastat no malat no. So accounting is a language of business. Accounting is a business kwa no bulan. Man nagar in chanalan knetum kama jammarao hidet jammaro kamas kana analyze kamata kama marmar. Yanin kama salasal iska mecharasha report dras ya report degmo le usane fijota iska menetekam dras yanin usane demo based on the bagagneno maraja masrat malatin usanew positive lihon ichilal tru aragan processun belem bidetun katakatten tru usane yonal either demo wrong yihone input kasgaban outputum wrong no malet no mi no so turu sane minusu no betikkelenya reliable yone data quantitative yone data tetekman usane sensat betikkelenya usane insatallen degana demo wrong yone information kagenyen outputachinem weyim insata usanew wrong no mi hono malet no so the accounting data has to be reliable and not to be biased to malat. Lelau nazin the process by which accounting provides information la tatakami which information mnadarsibat mangad emejemeraw mindinno ye tatakami wichin malayet weyim user wichin identify marak milaw no letenyaw assess the user's information need mindinno mifallegu ተጠቃሚዎች ምንድን ነው የሚፈልጉት ለምሳሌ ለመበደር ከሆነ አንድ ባንክ አንድ ድርጅት ለአንድ ድርጅት ገንዘብ ለማበደር የድርጅቱን ፖዚሽን ማየት ይፈልጋል የድርጅቱ አቋሙ ምንድን ነው ከዚህ በፊት እዳ ነበረበት ዳውን ዴት ነበር እየከፈለ የነበረው ምን ምን ቋሚ ንብረቶች አሉት ምንድን ነው የካሽ ፖዚሽኑ ሶ ስናፕሹት ፖዚሽን ይፈልጋል ማለት ነው ማየት ይፈልጋል እንደገና ዲዛይን ዳ አካውንቲንግ ኢንፎርሜሽን ሲስተም አካውንቲንግ ኢንፎርሜሽን ሲስተም ዲዛይን ማድረግ አለብን ምን አይነት ኢንፎርሜሽን ሲስተም ነው መጠቀም ያለብን ተጠቅ ዩዘሮችን የዩዘሮቻችንን ፍላጎት ለማሟላት ማለት ነው ሌላው አራተኛው ሪከርድ ኢኮኖሚክ ዳታ አባውት ዘ ቢዝነስ አክቲቪቲን ኤቨንትስ ማመዝገብ ማንኛውም ኢኮኖሚክ ትራንዛክሽን ሃፕን ሲያረግ ሲከናወን ማንኛውም የግብይት ልውውጥ ካለ ያንን መመዝገብ ጆርናላይዝ ማድረግ ሌላው ፕሪፔሪንግ አካውንቲንግ ሪፖርት ፎር ዩዘርስ እነዛ ተጠቃሚዎች ሪፖርት ማዘጋጀት ያካትታል ማለት ነው ሌላኛው እነዚህ በዲያግራማቲክ ነው ፕሮቫይዲንግ አካውንቲንግ ኢንፎርሜሽን ዴት ነው አካውንቲንግ ኢንፎርሜሽን ለተጠቃሚዎች ምን ማቅረብ ምን ይችላል የሚለውን ስና የመጀመሪያው አይደንቲፋይ ዩዘርስ የሚለው ነው እነማን ናቸው ዩዘሮቻችን ኢንተርናል ዩዘሮች ናቸው ኢንተርናል ዩዘርስ የምንላቸው እነማን ናቸው ማኔጀርስ ሊሆን ይችላል ወይ ማኔጅመንት አባላት ሊሆን ይችላሉ ሰራተኞች ሊሆን ይችላሉ ለምሳሌ ፋንድ ፋብሪካ ውስጥ ማርኬቲንግ ዲፓርትመንት ይኖራል ኤችአር ዲፓርትመንት ይኖራል እነዚህ ሁሉ ኢንፎርሜሽን ይፈልጋሉ ደሞዝ ለመጨመር ምንድነው የሚፈልገው performance የተለያዩ ከፋይናንስ ክፍል
ሪፖርቶችን ይፈልጋል። ትርፋችን ምን ይመስላል የሚለው ነገር መታየት አለበት ማለት ነው። ሶ ኢንተርናል ዩዘሮቻችንን መለየት አለብን። ኤክስተርናል እነማን ናቸው? ከስተመሮች ሊሆኑ ይችላሉ፣ ቨንደርስ እቃ የሚያቀርቡልን ወይ እቃ የምንገዛባቸው ሊሆን ይችላል፣ ክሬዲተሮች አበዳሪዎቻችን ሊሆኑ ይችላሉ፣ ኢንቨስተሮች ኢንቨስትመንት የሚሰራ ነው ይችላል፣ ማንኛውም የገቨርንመንት አካል ፎር ኤግዛምፕል ገቢዎች ሊሆኑ ይችላሉ፣ ፖሊሲ መከሮች ሊሆኑ ይችላሉ። ለምሳሌ መረጃ ይፈለጋል አይደል? አንድን ድርጅት መረጃ ኤክስተርናል ዩዘርስ ስንሰጥ ምንድን ነው ለፖሊሲ ቢፈለግ ያ ፖሊሲ ዲቴይል ከግራስሩት እስከ ታች ድረስ ተወርዶ መረጃ ይወሰዳል። በዛ ሪፖርት መሰረት ተጠናክሮ ፖሊሲ ሜክ ይደረጋል ማለት ነው። ፖሊሲ ይወጣል ማለት ነው። ሌላኛው ዩዘሮቻችን ኢንፎርሜሽን አሰስ ማድረግ መገምገም ነው። እዛ አካውንቲንግ ሪፖርት መስጠት የሚለው የመጨረሻ ይሆናል። እዛ ጋር ቅድም ጠቃቅሻቸዋለሁ። ሶ አካውንቲንግ ኢንፎርሜሽን ሲስተም አያችሁ፣ ዲያግራማቲካሊ እነዚህን ሁሉ በሳይክል ሚት ያደርጋል ማለት ነው። ሶ አካውንቲንግ ኢዝ ዘ ላንጉጅ ኦፍ ቢዝነስ ስንል አካውንቲንግ ቋንቋ ነው፣ ይናገራል። አንድን ድርጅት ውስጥ ከመጀመሪያው ጀምሮ ከመጀመሪያው ፕሮሰስ ወይ ከመጀመሪያው ሂደት ጀምሮ እስከ መጨረሻ ድረስ ውሳኔ እስከሚያሰጥ የሚደርስ ኢንፎርሜሽን እስከ ማግኘት ድረስ ስንሄድ በእነዚህ ሁሉ ሂደቶች ውስጥ እንጓዛለን ማለት ነው። ሶ ዴቢት ኤንድ ክሬዲትስ ኢን አካውንቲንግ እንግዲህ አካውንቲንግ ቋንቋ ከሆነ ቋንቋው እነዚህ ሁለት ዴቢት በተለምዶ በግራ በኩል በአካውንቲንግ ቋንቋ በግራ በኩል የሚለውን ሀሳብ ይይዛል። ክሬዲት ደግሞ በሌፍት በኩል ወይም ክሬዲት በቀኝ በኩል አይሚን በቀኝ በኩል የሚለውን የአካውንቲንግ ከስተም ይይዛል። እነዚህ ቋንቋዎች ዴቢት እና ክሬዲት ከላቲን ድራይቭ የተደረጉ ናቸው። እነሱም ዴቢትም እና ክሬዲትም ይባላሉ። ዴቢትም ምን ስንል ምንድን ነው? ሳምቲንግ ኦውድ ኦር ዱ የሆነ እዳ ወይም ዜር ኢዝ አ ክሌም ማለት ነው። እዚህ ውስጥ ዜር ኢዝ አን ኦብሊጌሽን ይኖራል ወይም የምንከፍለው ሊሆን ይችላል። ክሬዲት ስንል ደግሞ ሳምቲንግ ኢንትረስት የሆነ ኮሚትመንት ይኖራል ወይ ብድር የሆነ ገንዘብ ከኛ ይወጣል ወይ ሰምቲንግ የምንሰጠው የሆነ ገንዘብ ይኖራል ማለት ነው። ሶ አብሪቬሽኑን በተለምዶ ያው ዴቢት ስንል ዲአር ነው፣ ክሬዲት ስንል ሲአር ነው ማለት ነው። ስለዚህ እነዚህ ላቲን ቋንቋዎች ዴቢት ወይም ክሬዲት በማለት ይጠራሉ ማለት ነው። So this both debit and credit shows the two sides of accounting transaction ማለት ነው። በተለምዶ ዴቢት የምንላቸው እንትሪዎች በግራ በኩል ቅድም እንዳልኳችሁ የሚቀመጡ ናቸው። ቲ አካውንት እዚህ ጋር እንደምታዩት በኋላ አሳያቸዋለሁ። ቲ አካውንት እዚህ ጋር ለምሳሌ ይሄ ቲ አካውንት ነው። በዚህ ጋር ዴቢት ነው ዲአር። በዚህ ጋር ክሬዲት ነው ሲአር። ስለዚህ በዚህ በኩል ማንኛውም የሚመዘገብ ምዝገባ በክሬዲት ወይም በለፍት ነው፣ ዴቢት ወይም ለፍት ሴክሽን ነው። ይሄኛው በራይት በኩል የሚመዘገብ ምዝገባ ምንጊዜም በክሬዲት በኩል ነው የምንመዘግበው ማለት ነው። ስለዚህ ምንድነው ሀሳቡ? ዴቢት ማለት መጨመር ነው፣ ክሬዲት ደግሞ መቀነስ ነው ብሎ መገንዘብ ትልቅ ስህተት ነው የሚሆነው ማለት ነው። ስለዚህ ሁል ጊዜም ዴቢት ማለት በቲ አካውንት በኩል በግራ የምናገኘው ወይም በሌፍት ሳይድ ያለ ነው። ሌላኛው ክሬዲት ብለን ስንል ደግሞ በቲ አካውንት በቀኝ በኩል ያለ ብሎ መገንዘብ አስፈላጊ ይሆናል ማለት ነው። ሶ ይሄ ነው ቲ አካውንት ስትራክቸር የምንለው።
የቲ አይነት ፊደል አለው በዚህ በleft side debit ነው በright side ደግሞ credit ነው ማለት ነው ይሄ principle of accounting ላይ ነው የአካውንቲንግ ተማሪ ወይም የ business and economics ውስጥ I think ሌሎችም ይወስዳሉ ይሄንን በprinciple of accounting ላይ ተምራችሁታል ብዬ አስባለሁ so assets እንል ማንኛውም asset ሲጨምር debit ላይ ነው የሚመዘገበው ማንኛውም asset ሲቀንስ እዚህ credit ላይ ይመዘገባል liability ማንኛውም እዳ እዳችን ሲቀንስ እዚህ debit ላይ ነው የሚመዘገበው እዳችን ሲጨምር credit ነው ላይ ነው የሚመዘገበው ስለዚህ the normal balance of liability ማለት credit ነው ማለት ነው normal balance of asset ምንድነው debit ነው equity ወይም capital የምንለው ወይም ማክሲዮን የሼር አባላት ወይም shareholders equity ሊሆን ይችላል በኩባንያ ከሆነ equity ሲጨምር ምን ይሆናል credit ላይ ነው የሚመዘገበው ስለዚህ normal balance ምንድነው እንግዘም የሚጨምረው normal balance ይሆናል ማለት ነው debit equity ሲቀንስ ወይም ካፒታላችን ሲቀንስ ምን ይሆናል በdebit በኩል እንመዘግባለን so positioning the debit on the left side and the credit on the right side is simply an accounting equation accounting equation assets equals to liability plus owner's equity ወይም capital ብለን ነው እንለው ማለት ሌላኛው definition of accounting liability and owner's equity according to IFRS 9 assets እንል ምንድነው asset is a resource controlled by an entity as a result of the past events from which the future economic benefits are expected to flow into the entity. So assets in the meaning there is a resource controlled. So there is ownership alla malat no there is an ownership control medareg allebet ehe nebret oem habt ያ ሀብት ደግሞ ፊውቸር ኢኮኖሚክ ጥቅም ይኖረዋል ማለት ነው ገቢን ማምጣት አለበት ወይ ማንኛውም ኢኮኖሚክ ቤኔፊት ማምጣት አለበት ማለት ነው ትርፍ ስለዚህ ትርፍ ለማምጣት የሚንገለገልበት ንብረት ነው የምንለው ማለት ነው አሴት ለምሳሌ ካሽ ሊሆን ይችላል ማንኛውም ተሰብሳቢ ሰነድ ስንል ተሰብሳቢ ሂሳቦች በአጭር ጊዜ ውስጥ ወደ ካሽ የሚቀየሩ ሊኩዊዲቲ ወይም ተለዋዋጭነት ባህሪ ያላቸው ነው እንደገና ኢንቨንተሪ አሁን ያልኳችሁ ኢንቨንተሪ ተመሳሳይ ያልተሸጠ እቃ ነው በአጭር ጊዜ ውስጥ ወደ ገንዘብ የመቀየር ባህሪ ያለው ወይም ሞስት ሊኩዊድ አሴት ውስጥ ይመደባል ማለት ነው ከሪሲቨብል ቀጥሮ ሌላኛው ሌሎችም የአሴት ስረም ይመደቡ አሉ ከረንት እና ነን ከረንት ጊዜያዊ እና ቋሚ በማለት የምንከፍላቸው እዚህ ውስጥ ይመደባሉ liability ስንል it's a present obligation of an entity arising from the past events so there is a present obligation ለምሳሌ ሰራተኞቻችን ስራ ሰርተው ደሞዝ የምንከፍላቸው በወሩ መጨረሻ ነው የሚሆነው so there is a an obligation አለ obligation አለብኝ ያንን የመክፈል ብድር ለምሳሌ ድርጅታችን ብድር ከባንክ ቢወስድ there is a present obligation አለ so ገንዘብ ሰጥቶናል ልክ በወሩ ገንዘብ በሆነ installment amount ወይም ባንኩ በሰጠን schedule መሰረት ያንን ገንዘብ መክፈል እንጀምራለን ማለት ነው so ማንኛውም የድርጅቱ ዕዳ ለምሳሌ liabilities የምንላቸው በተለምዶ ዕዳዎች ወይም obligation የምንላቸው account payable section ይኖራል notes payable እንደገና የደሞዝ ተከፋይ ይኖራል እና withholding tax payable እነዚህ ሁሉ liabilities ናቸው ሌሎች payable ሁሉ እዚህ liability ውስጥ ነው የሚመደቡት equity ስንል it's a residual interest in the asset of the company that remains after deducting liabilities
ስለዚህ ማንኛውም እዳችን ሴትል ካደረግን በኋላ የሚቀረው ድርጅት ውስጥ የሚቀረው ሪቴይን የሚያደርገው ያንን ክሌም የማድረግ ራይት አላቸው ማለት ነው። ባለቤቶች ወይም በግሩፕም ሊሆን ይችላል፣ በተናጠል በኩባንያም ሊሆን ይችላል። ስለዚህ እዳችን ሁሉ ተከፍሎ የሚቀረው ነው ኢኩዊቲ የምንለው ወይም ካፒታል የምንለው ማለት ነው። ሶ አካውንቲንግ ኢኩዌሽን ስናይ አሴት ኢዝ ኢኳልስ ቱ ሊያቢሊቲ ፕላስ ኤኩዊቲ ማለት ነው። ሲምፕል አካውንቲንግ ኢኩዌሽን ይሄ ነው በቃ። እንግዲህም ሀብታችን እኩል ይሆናል እዳ ሲደመር ኤኩዊቲ ወይም ካፒታል ይሆናል ማለት ነው። ስለዚህ የመጀመሪያው አንድ ድርጅት ጤናማ ነው ብለን የምናስበው መጀመሪያ እዚህ ውስጥ ያለውን ኦብሊጌሽን ወይም ሌሎች ክሌም የሚያደርጉት ካላቸው እዚህ ውስጥ ይህን ሴትል ማድረግ አለበት ማለት ነው። ሶ አን ኦርጋናይዜሽን ሀስ ቱ ሴትል ፕራይመርሊ ኢትስ ሊያቢሊቲስ። ከዛ በኋላ የሚቀረው ለድርጅቱ በዲቪደንድ መልኩ ሊከፋፈል ይችላል፣ ኦር ኤልስ ሪኢንቨስት ይደረግ ይችላል ማለት ነው። ለፊውቸር ኢንቨስትመንት ሪቴን ያደረገውን ኔት ኢንካም ኢንቨስት እናደርጋለን። ኤክስፓንዲድ አካውንቲንግ ኢኩዌሽን ደግሞ ምንድን ነው? አሴትስ ኢኳልስ ሊያቢሊቲ ፕላስ ኦነርስ ኢኩዊቲ። ከዛ ሬቨኑ ማንኛውም ገቢ ካለ እንደምራለን። ጌይን የምንለው ምንድን ነው? ማንኛውም ቀድመው የገዛነው እቃ ከገዛንበት ከኢኒሻል ወይም አኪዚሽን ኮስት በላይ ስንሸጥ ጌይን እንላለን። 10,000 ብር ለምሳሌ ኮምፒውተር ገዝተን 15,000 ብር ምንሸጥ 5,000 ብር ምንድን ናት? ጌይን ናት ማለት ሰው ጌይንን እዚህ ላይ እንደምራለን። ሲቀነስ ማንኛውም ወጪ እንቀንሳለን። ሎስ ካለ ሎስ ምን ይደረጋል? ይቀነሳል። ኪሳራ ነው አይደል? የተጣራ ትርፍ እንዳለ ሁሉ ተጣራ ኪሳራም ይኖራል። ሶ ዲቪደንድ ካለ የተከፈለ ትርፍ ክፍል እሱን እንቀንሳለን። ማንኛውም ዊዝድሮዋል ወይም ድሮይንግ አንድ ድርጅት ለፐርሰናል ጉዳይ ገንዘብ ቢያወጣ ይቀነሳል ማለት ነው። ሶ ዲስ ኢዝ አን ኤክስፓንዲድ አካውንቲንግ ኢኩዌሽን። ሁለቱ ሲምፕል እና ኤክስፓንዲድ ብለን የምንጠራው ማለት ነው። ሶ ዘ ኢኳሊቲ ኦፍ ዴቢት ኤንድ ክሬዲት ፕሮቫይድ ዘ ቤዝ ፎር ደብል ኢንትሪ ሲስተም። ደብል ኢንትሪ ማለት ሁለት ነው፣ የመንትያ ሂሳብ አያያዝ ነው። መንትያ ሂሳብ ማንኛውም ደቢት ከመዘገብን ክሬዲት ይኖራል ማለት ነው። ሶ ፎር ኤቭሪ ዴቢት ዜር ኢዝ አን ኢኳል ኤንድ ኮረስፖንዲንግ ክሬዲት። ስለዚህ ሁለቱን እንደምታዩት ሁለቱን እንመዘግባለን ማለት ነው። ደብል ኢንትሪ ሲንግል ኢንትሪ ሲኖር አንዱን ብቻ ነው የምንመዘግበው ማለት ነው። ሲንግል ኢንትሪ አንደር ዲ ዩኒቨርሳሊ ዩዝድ ደብል ኢንትሪ አካውንቲንግ ሲስተም ካምፓኒ ሪከርድስ ዱዋል ሳይድ ወይም ቱ ሳይድድ ማለት ነው። ስለዚህ this is all about the introduction to accounting and business። በሚቀጥለው በሌላ ሴሽን እንገናኛለን ብዬ አስባለሁ። thank you share subscribe and like ማድረግ እንዳትረሱ። እናንተ የተጠቀማችሁትን ለሌላው ሼር አድርጉ። ለዛሬ ስላዳመጣችሁኝ thank you very much።